ሰላም የተከበራችሁ የተወደዳችሁ ኤርሚ ዘ ኢትዮጵያ ላይ መጣችኋል። 2000 ካሬ ስፋት ያለው በልኬት 1500 በካርታ ይህ የምትመለከቱት አራት ኮከብ ሆቴል እየተሰራ ያለ 300 ካሬ ስፋት ያለው ቦታ ላይ የተንጣለለ G+4 የምትመለከቱት እንዲሁም G+1 ደግሞ በ400 ካሬ ስፋት ላይ ያለ ዘርዘር አድርገን አብረን እንመለከታለን። አብራችሁን ተሆኑ ጋብዛችኋለሁ። አዳዲስ ከሆናችሁ ተወዳጁን ብዙ መረጃዎችን ታገኙበታላችሁ። ምርጥ ዋጋ ነው፣ እስከ መጨረሻ ተመልከቱት። አብረን ተመልሰናል። ይህ አራት ኮከብ ሆቴል የምትመለከቱትን ነው የሚመስለው። እስከለተኑ በደንብ ጥርት ብሎ ወጥቶለታል። ፊኒሽንግ ብቻ ነው የሚቀረው። ዋጋውን ነግራችኋለሁ። እጅግ ማራኪ ዋጋ ያለው ነው። ሁኔታዎቹን ደግሞ ዘርዘር አድርገን እንመለከታለን። እንደነገርኳችሁ 2000 ካሬ ስፋት ያለው ቦታ ላይ በ1500 ካሬ ስፋት የካርታው ይዞታ በካርታ የምታገኙ ሲሆን 500 ተጨማሪ በይዞታ ውስጥ የተጠቃለለ ነው። ይህ G+4 ደግሞ የምትመለከቱት 300 ካሬ ስፋት ላይ የተንጣለለ ነው፣ ለመኝታ ክፍሎች የሚሆን ማለት ነው። G+1 ደግሞ የምትመለከቱት ወደ በኋላ ለባንክ አገልግሎት እንዲሁም ለአዳራሽ ሆሎችን የሚያዘጋጅ ነው። 400 ካሬ ነው። ሰፊ ነው። አስፓልት ዳር ነው። እታቾቹ ባንክ፣ የቴሌ አገልግሎት ወዘተ ለመስጠት ለማከራየት የምችሉበት ቦታ ላይ ነው የሚገኘው። ከኋላው ደግሞ እጅግ ቆንጆ የሆነ የከተማው እምብርት እንዲሆን ለሚያግዘው ከኋላው አካባቢ ላይ የከተማ ባሶች መናኸሪያ እየተሰራለት ነው። እዛ ጋር ሲመጣ እጅግ የደመቀና ያማረ ቦታ ነው የሚሆነው። ከአዲስ አበባ በ20 ኪሎ ሜትር ርቀት ላይ ነው የሚገኘው። እጅግ ምርጥ ቦታ። ይህንን የምትገዙበት ዋጋ ኦልሞስት መሬቱን በነፃ ህንፃውን ብቻ ነው የምትገዙ ብላችሁ ማሰብ ትችላላችሁ። ሁሉ ነገር የተረጋገጠ መረጃ ያለው ቦታ ነው። ይህ ቦታ 17 ሚሊዮን ብር ነው። በዛ ዋጋ የራሴ ላድርገው ብላችሁ ለምታስቡ ስልካችን ተጠቅማችሁ እንድታገኙ እንጋብዛችኋለሁ። እጅግ በቅርብ ርቀት ከአዲስ አበባ ላይ በቅርብ ርቀት ላይ የሚገኝ ነው። ቆንጆ ቦታ ነው። ብዙ ሆቴሎች አካባቢ ላይ ያሉበት ነው። ከወደዳችሁ ስልካችን አግኝታችሁ ሁኔታውን በደንብ በጥልቀት እናስረዳችኋለን። መልካሙን ሁሉ ተመኘን። ሰላም።